ቀደም ብሎ ኢህአዴግና ህዝቦቻችን የተከተሉት አቅጣጫ እጅግ ትክክለኛ መሆኑን ዛሬ 25 ዓመት ላይ ሆነን በማስተባበር በሰሯቸው መሰረተ ሰፊ የልማት ስራዎች በትክክለኛ ልማት ፖሊሲ ተመርቶ በሰሯቸው መጠነ ሰፊ ስራዎች የሀገራችን ገጽታ ተቀይሯል። የድህነት ሳይሆን የልማት የውጤት የእድገት ተምሳሌት እየሆነች የመጣችበት ሁኔታን በተጨባጭ አረጋግጠናል። ከድህነት የመውጣት ጉዳይ የአንድ ወቅት ስራ ስላልሆነ ሁሉንም የማዳረስና ሁሉንም ተጠቃሚ ማድረግ ይቻላል። በሶስተኛ ደረጃ ሀገራችን ላለፉት 5 ዓመታት ቅድም እንደተገለጸው ካጋጠመው የኤርትራ ጦርነትና መሳሰሉት ውጪ እጅግ ሰላማዊ በሆነ መንገድ ቀጥላለች። እጅግ ሰላማዊ በሆነ መንገድ መቀጠል ብቻ ሳይሆን ለአፍሪካውያን ወንድሞቻችን ለጎረቤቶቻችን ሰላም አስተዋጽኦ ምታደርግ የሰላም ማዕከል ሆናለች። እነዚህ የፌዴራሊዝማችን የልማታችን የዲሞክራሲያችን ውጤቶች ናቸው። እነዚህን ይህን ሰላም አስተማማኝ እንደሆነና እንዲቀጥል ያደረገው ማለት ነው። ካላስተካከልን አይመርጠንም ማለት ነው። ስለዚህ ትልቁ አቅም እጁ ነው ያለው ህዝቦች። ትልቅ አቅም ያለው ህዝብ የተሻለ እንቅስቃሴ እንዲያደርጉ ለማድረግ በጣም ብዙ ጥረቶችን አድርጓል። ይሁንና ኢህአዴግ ፓርቲ መፍጠር አይችልም። ኢህአዴግ ምቹ ሁኔታ ብቻ ነው የሚፈጥረው። ምቹ ሁኔታ ኢህአዴግ ብቻ ሳይሆን የፈጠረው ህገ መንግስቱ ፈጥሯል። ህገ መንግስቱ የተለያየ አስተሳሰብ ያላቸው የፖለቲካ ፓርቲዎች አስተሳሰቡን እንዲወክሉ አስቀምጧል። እንደምናውቀው የምርጫ ዘመኑ ከ60 በላይ ፓርቲዎች ይወዳደራሉ። በሀገራችን ክልላዊና አገር አቀፍ ፓርቲዎች ከ60 በላይ ይወዳደራሉ። በመጨረሻ በህዝብ ውሳኔ አብላጭ እንዲተገበር የምርጫ ቦርድ እነዚህን በሙሉ በሰላማዊ ህጋዊና ፍትሃዊ መንገድ የሚያስተናግድ እንዲሆን በህገ መንግስቱ መሰረት የተዋቀረ የምርጫ ቦርድ እንዲሰራ እነዚህ ሁሉ መሰረታዊ ጉዳዮች አሉና ይሄ አንዱ ጉዳይ ነው። ይሁንና ቅድም እንዳልኩት ይሄ ሁሉ ነገር ኖሮ ኢህአዴግ ፓርቲዎችን መፍጠር አይችልም። ፓርቲዎችን ማጠናከር አይችልም። ሊያደርግ የሚችለው ፓርቲዎችን መወዳደር ነው። ስለዚህ ውድድር ባህሪ ነበረው። ሁለተኛ፣ ሶስተኛ፣ አራተኛው፣ አምስተኛው ደግሞ ሌላ ባህሪ ይዟል ማለት ነው። ይሄ በቀጥታ ከህዝብ ውሳኔና ከኢህአዴግና ከህዝብ መስተጋብር ጋር የተያዙ ጉዳዮች ናቸው። ኢህአዴግ አሸንፊያለሁ ብሎ መቶ ብቻ ሳይሆን የፓርቲዎችን ምክር ቤት ፈጥሮ ፓርቲዎች የሚመካከሩበትን ሁኔታ ለመፍጠርም ጥረት እያደረገ ነው። ታስታውሱ እንደሆነ ነበሩ። አሁን የፓርቲ ምክር ቤቶች እየተንቀሳቀሱ ነው። በተለያየ አካባቢ የድርቅ ሌሎች ጉዳዮችንም እያዩ አስተያየታቸውን እንዲ ቅድም አቶ በረከት ሲገልጽ የነበረው ምክር ቤቱ የአንድ ፓርቲ በመሆኑ ፖሊሲው የራሱ ስለሆነ የገዢው ፓርቲ ፖሊሲ ስለሆነ የተመረጠበት ፖሊሲ ስለሆነ ለፖሊሲ ለውጥ የሚያደርገው ክርክር አይኖረው። አሁን ለምንላቸው የአፈጻጸምና እንደነዚህ አይነት የህዝብ ጥያቄዎች ግን የሚገድበው አንዳችም ነገር የለም። ለመከራከር ለማስተካከል የሚገድቡት አንድም ነገር የለም። የሚገድቡት ነገር ስላልሌለ ነው ደንቦቹን አስተካክሎ ሌሎች ጉዳዮችን ጨምሮ